ሰሞኑን የአሜሪካ ፕሬዝዳንት ዶናልድ ትራምፕ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የሰጡት አስተያየት ፍጹም ሐላፊነት የጎደለውና አደገኛ ንግግር መሆኑን በሎስ አንጀለስ ከተማና አካባቢዋ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ገልጿል። አትላንቲናው ለት በኢትዮጵያ ዲያስፖራ የተግባር ምክር ቤት አዘጋጅነት በተጠራው ሰላማዊ ሰልፍ በፌደራል ቢልዲንግ በተሰኘው አካባቢ በመሰባሰብ ግድቡ የኛ ነው ኢትዮጵያና ኢትዮጵያዊነት ለድርድር አይቀርቡም እንደጀመርነው እንጨርሷለን የሚሉና ሌሎችንም መፈክሮችን በማሰማት ተቃውሞአቸውን አሰምቷል። ስሜ ዛግዛው ባላለው እዚህ የተገኘሁት በቅርቡ ዶናልድ ትራምፕ በሰጡት ስቴትመንት ላይ ያንን ለመቃወም ነው። ያው ብዙ ኢትዮጵያውያን ተገኝተዋል በሎስ አንጀለስ የምንገኘው። ያደረጉት ስቴትመንት ቶሎሊ አንደኛ የአሜሪካንን ህዝብ የሚወክልም አይደለም። እኛ ኢትዮጵያውያን ደግሞ በስቴትመንቱም የምንደነግጥ የምንፈራም አይደለንም። ድምጻችንን የአሜሪካ መንግስት እንዲሰማን ነው። ዶናልድ ትራምፕ ትክክለኛ የሆነ ስቴትመንት አልሰጡም። ትክክለኛ ፍትህ እንፈልጋለን። ይሄን ድምጻችን እንዲሰማ የአሜሪካን መንግስት እንዲሰማን ለዛ ድምጻችን ለማሰማት ነው የመጣነው። ስሜ ክብሬ ዘውዴ ይባላል። የምኖረው ሎስ አንጀለስ ነው። ዛሬ ወደዚህ ፌደራል ቢልዲንግ ዌስትውድ እንድንሰበሰብ ያደረገ ፕሬዚዳንት ዶናልድ ትራምፕ ከጥቂት ቀናት በፊት ባስተላለፉት የአባይ ግድብ ጉዳይ በጣም የሚያሳዝንና ከአንድ መሪ የማይጠበቅ ሁኔታ በጣም የሚያሳዝን ማለት ጦርነት በአፍሪካኖች ላይ እርስ በርስ ለማጋጨት በተላለፈው ዜና ምክንያት ሁላችንም ከልባችን አዝነናል። እዚህ ያለነው በሙሉ ወክዬ መናገር እችላለሁ። በእውነት ይሄ እግዚአብሔር ነው የገለጠው። ኢትዮጵያ በጣም የምታልፍበትን ሁኔታ ይታያል። በውጭ የሚናገሩት ሌላ ነው፣ በውስጥ ደግሞ የሚናገሩት ሌላ ነው። ኢትዮጵያ ደግሞ እግዚአብሔር ጠባቂዋ ነው። እግዚአብሔር ጠባቂው የሆነ ደግሞ ሁሉ ጊዜ ከፍ ከፍ ይላል። እኔ አያሌው ይመር ባላለሁኝ ከሎስ አንጀለስ ነው የመጣሁት። በዚህ የተገኘሁት በቅርብ ጊዜ የአሜሪካን ፕሬዚደንት ዶናልድ ትራምፕ የሰጡት ጦርነት ቀስቃሽ ንግግር በኢትዮጵያ ተቀባይነት እንደሌለው ለመቃወም ነው። ምክንያቱም ይሄ የኢትዮጵያ ማንነት ነው፣ ኤግዚስተንስ የመኖር እና ያለመኖር ጥያቄ ነው። ኢትዮጵያ ብዙ ዘመናት ያስቆጠረች ሀገር ነች። ይቺ ሀገር ደግሞ ተፈጥሮና የዓለም አቀፍ ድንበር በፈቀደላት መሰረት በክልሏ የፈለገችውን ማድረግ ትችላለች። ስለዚህ ይሄን የሚቃወም የዓለም አቀፍ ሕግ የለም። ይሄንን ለመቃወም ነው የአሜሪካ ፕሬዝዳንት የሰጡት መግለጫ በጣም ጦርነት ቀስቃሽና ተቀባይነት የሌለው የአሜሪካን ሕዝብ አቋም የማይገልጽ መሆኑን ለመቃወም ነው። እሺ፣ እኔ ኤልሳ ወንድሙ እባላለሁ። የመጣሁት ከሎስ አንጀለስ ነው። ዶናልድ ትራምፕ አይ ጌስ አስበው የተናገሩት አይመስለኝም። አሜሪካኖችንም አይወክልም። አሜሪካን ሲቲዝን ሰላምን የሚፈልጉ ናቸው። ግን ይሄ ግላዊ ፐርሰናል የሆነ ከአገር ከአገር የሚያበጣብጥ የንጹሐንን ደም የሚያፈስ ዳሙን አፍርሱ ማለት በጣም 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 በእግዚአብሔር ዘንድም በሰውም ዘንድ ተቀባይነት የሌለው ነው። ኢትዮጵያ እግዚአብሔር ወዳየላት ትገባለች። ወደ የብልጽግና አመት ነው፣ ወደ ብልጽግና የጀመርንበት ጊዜ ነው። ስለዚህ ኢትዮጵያውያን ተባብረን በአንድነት ዳሙን እናስፈጽማለን፣ እንሄዳለን፣ አንደክምም። እንደውም ሞር እንድንበረታ ነው ያደረጉን። ስለዚህ እግዚአብሔር ይሄንን ያደረገበት ምክንያት አለው። ኢትዮጵያውያን ለሀገራችን ፍትህ የተነሳንበት ጊዜ ስለሆነ እግዚአብሔር የተመሰገነ ይሁን። ኢትዮጵያ ወደ ብልጽግናዋ ትሄዳለች። አመሰግናለሁ። ብርሃኑ አስፋው እባላለሁኝ። እዚህ ጋር የመጣሁት ፕሬዚዳንት ዶናልድ ትራምፕ ኢትዮጵያን ግድብ በሚመለከት የሰጡት አስቀያሚ የሆነ መግለጫ ለመቃወም ነው። ኢትዮጵያ ለማንም የምትንበረከክ ሀገር አይደለችም። ዳሙ እየተሰራ ያለው በኢትዮጵያውያኖች በሁሉም ሕዝብ ገንዘብ ነው። ከአሜሪካ ተወስዶ የተሰራ ነገር የለም። ደግሞ በኢትዮጵያ በአሜሪካን ካላት ወላጅነት ይሰጥ የነበረውን የቆመ ገንዘብ ሁሉ የኢትዮጵያውያኖች ይተኩታል። ለገንዘብ ብለን ለዶናልድ ትራምፕ የምንበረከክ ሕዝቦች አይደለንም። ሁልጊዜ የኢትዮጵያን ታሪክ የሚመሰክረው ነው። እስከ መጨረሻ ድረስ ይህን ግድብ ያልቃል።
ማንንም ከመንገዱ ወጥቶ እኛን ለመቆጣጠር የሚፈልግ ሰው ቢኖር አይችልም ታሪካችንም ምስክር ለአሜሪካ ድምጽ ዳንኤል አርጋው ነኝ ከሎስ አንጀለስ ካሊፎርኒያ